ሰላም ጤና ይስጥልኝ ውድ ተመልካቾቻችን ለምንውላችኋል የመስከረም 19 2013 ዓ.ም ተመረጥ ያውሎ ዜናዎቻችን ነው ጀምሯል ሀገር ተከብራህነኝ በቅድሚያ አርስ ዜና አሰማችኋለሁ ኢዲፓ ሁሉን አቀፍ የርቅና የሽግግር መንግስት መመስረት አለበት ብሏል የተከሰሱበት ወንጀል የ14 ሰው ህይወት የጠፋበት ነው ያለው ፍርድ ቤት በነ እስክንድር ነጋ ዋስትናን ከልክሏል ትምህርት ሚኒስቴሩ ሁለት የግል ትምህርት ቤቶችን አግዷል የሆራ ፊንፊኔ የኢሬቻ ክብረ በዓልን በውስን ሰው እንዲከበር መወሰናቸውን አባግዳዎች አስታውቋል የፌደራል ፖሊስ ነገ ለሚደረገው የሰልፍ ትርኢት የሚዘጉ መንገዶችን ይፋ አድርጓል የትምህርት ቤቶችን ዝግጁነትን የሚያጣራ ኮሚቴ ወደ ስራ መግባቱን ተገልጿል አሜሪካ 2.9 ሚሊዮን ዶላር ግምት ያለው የቁሳቁስና ስልጣና ድጋፍ ለኢትዮጵያ መከላከያ ሰራዊት መስጠቷን አስታውቃለች ከውጭ አሜሪካ በምርጫ ስርዓት ላይ የሚፈጸሙ የሳይበር ጥቃቶችን ለመከላከል ጠንከር ያለ ህግ ማውጣታለች በዝርዝርና ያቻለን ተመልካቾቻችን አብራችሁን ቆዩ ኢዲፓ ሁሉን አቀፍ የርቅና የሽግግር መንግስት መመስረት አለበት ብሏል ትላንት ሰኞ አስቸኳይ የስራ አስፈጻሚ ኮሚቴ ስብሰባ ማድረጉን ያስታወቀው የኢትዮጵያ ዲሞክራሲያዊ ፓርቲ ኢዲፓ ሁሉን አቀፍ የርቅና የሽግግር መንግስት እንዲመሰረትም ጠይቋል በወቅታዊ ሀገራዊና የፓርቲው ጉዳዮች ላይ ተነጋግሮ አቅጣጫ ማስቀመጡን ያስታወቀው ፓርቲው የሀገሪቷ ሁለንተናዊ ችግሮች ከእለት ወደ እለት እየተባባሱ መምጣታቸውን ግምግም ያለውም ብሏል ችግሩ በተባባሰበት ሁኔታ ወደ ምርጫ ለመግባት መወሰኑ የበለጠ ወደ ባሰ ቀውስ የሚከት ነው ያለው ሀገሪቱን ከዚህ ቀውስ ለመታደግ ሁሉን አቀፍ የርቅና የሽግግር መንግስት መመስረት እንዳለበትም ገልጿል። ለዚህ የሚረዳ ሁሉ አቀፍ የውይይት መድረክ እንዲመቻችም ግፊት ማድረጉን እንደሚቀጥልም ነው ያስታወቀው ፓርቲው። ፓርቲው ካሁን ቀደምም ይሁኑ አቋም ሰነድ ጭምር በማዘጋጀት ሲጠይቅ እንደነበርም ይታወሳል። ሆኖም መንግስት የሽግግር መንግስት ይቋቋም የሚባለው ነገር እንደማይቀበል ማስታወቁም አይዘነጋም። የተከሰሱበት ወንጀል የ14 ሰው ህይወት የጠፋበት ነው ያለው ፍርድ ቤቱ እነስክንድር ነጋን ዋስትናን ከልክሏል የእነስክንድር ነጋ የክስ ጉዳይ አሻሽሎ እንዲያቀርብ በፍርድ ቤት ታዞ የነበረው አቃቤ ህግ በትዕዛዙ መሰረት ክሱን አሻሽሎ ቀርቧል የፌደራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ ህገ መንግስት የጸረ ሽብር ጉዳዮች ወንጀል ችሎት ተከሳሾች ላይ የቀረበው የወንጀል ክስ የት ቦታ በየትኛው ሰዓት እንደተፈጸመና የደረሰው የህይወትና የንብረት ጉዳት በዝርዝር ተሻሽሎ እንዲቀርብ በባለፈው ቀጠሮ አዞ ነበር አቃቤ ህግም በታዘዘው መሰረት ፖሊስ ክፍለ ከተማ ደረሰው የንብረት ውድመት እንዲሁም በኮልፌ በንፋስ ስልክና በሌሎችም ክፍለ ከተሞች የደረሰውን የሰው ህይወት መጥፋትና የንብረት ውድመት ክስ አሻሽሎ አቅርቧል። የተሻሻለው ክስ እስክንድር ነጋን ጨምሮ ለአምስት ተከሳሾች የደረሰ ሲሆን የክሱ ጭብጥ ለችሎቱ በንባብም ቀርቧል። የሰው ህይወት አልጠፋም በተባለበት ቂርቆስ ክፍለ ከተማ በተፈጠረው ሁከትና የእርስ በርስ ግጭት ተሳትፎ አለው ተብሎ በአምስተኛ ተራ ቁጥር የተከሰሰው ጌትነት በቀለ የተከሰሰበት ወንጀል ዋስትና እንደማያስከለክለው ፍርድ ቤቱ ገልጿል። በመሆኑም ተከሳሹ የ30 ሺህ ብር የገንዘብና የሰው ዋስ አስይዞ ጉዳዩን በውጭ ሆኖ እንዲከታተል ነገር ግን ከሀገር እንዳይወጣ ገደብ ተጥሎበታል እንደ ፋና ብሮድካስቲንግ ዘገባ። ለሌሎች ተከሳሾች የተከሰሱበት ወንጀል ግን የ14 ሰዎች ህይወት የጠፋበት ነው ያለው ችሎቱ ክሱ ዋስትና እንደሚያስከለክል በመግለጽ የዋስትና ጥያቄያቸውን ውድቅ አድርጓል። ስለሆነም እስክንድርን ጨምሮ ቀሪዎቹ ተከሳሾች ባሉበት ማረሚያ ቤቱ ነው ጉዳያቸው እንዲከታተል ወስኗል። የተከሳሽ ጠበቆች እስከ መስከረም 29 2013 ዓ.ም ተመረጥ የክስ መቃወሚያቸውን ጽፈት ቤት ማስገባት ይችላሉ ያለም ሲሆን አቃቤ ህግ መቃወሚያቸውን በእለቱ ተቀብሎ ለጥቅምት 12 እንዲያቀርቡ ሲል ተለዋጭ ቀነ ቀጠሮ ሰጥቷል። ትምህርት ሚኒስቴር ሁለት የግል ትምህርት ቤቶችን አግዷል። የኮሮና ቫይረስ ወረርሽኝ ተከትሎ ትምህርት ሚኒስቴር ያወጣውን የክፍያ መመሪያ ተላልፎ የተገኙ ሁለት የግል ትምህርት ቤቶች ለጊዜው መታገዳቸውን የትምህርት ሚኒስቴር አስታውቋል። እግዳው የተላለፈባቸው ትምህርት ቤቶች አንድነት ኢንተርናሽናልና ሄሌኒክ ግሪክ ማህበረሰብ ትምህርት ቤት ናቸው። በትምህርት ቤቶቹ ላይ ውሳኔ የተላለፈው ትምህርት ቤቶቹ የተቀመጠው መመሪያ ተግባራዊ ባለመደረጋቸው የወላጅ ኮሚቴዎች ተደጋጋሚ አቤቱታ በማቅረባቸው መሆኑን ተገልጿል። ትምህርት ቤቱ ከዛሬ ጀምሮ መንግስት ትምህርት ሚኒስቴር ያወጣው መመሪያ ከወላጅ ኮሚቴ ጋር በመነጋገር ፈጥኖ ሪፖርት እስኪያደርጉ ድረስ ትምህርት ቤቶቹ ምንም አይነት የትምህርት ስራ እንዳይሰሩ መታገዳቸው ሚኒስትሩ አስታውቋል።
የሆራ ፊንፊኔ የኢሬቻ ክብረ በዓል በውስን ሰው እንዲከበር መወሰናቸውን አባገዳዎች ገልጿል። በኮሮና ቫይረስ ወረርሽኝና የወቅቱ የጸጥታ ሁኔታ ምክንያት የሆራ ፊንፊኔ የኢሬቻ ክብረ በዓል በውስን ሰው እንዲከበር መወሰናቸውን የኦሮሞ አባገዳዎች ህብረት ገልጿል ነው የተባለው። ህብረቱ በሆራ ፊንፊኔ የኢሬቻ ክብረ በዓል አከባበር በተመለከተ በዛሬው ዕለት መግለጫ ሰጥቷል። አባገዳዎቹ በመግለጫቸው እንደተናገሩት ከሆነ በዓሉ በውስን ሰው እንዲከበር ያስፈልገበት ምክንያት የኮሮና ቫይረስ ወረርሽኝ የበለጠ እንዳይስፋፋና የወቅቱ የጸጥታ ሁኔታ በምክንያትነት ተጠቅሷል። ህብረተሰቡም ራሱንና ቤተሰቡን ከኮሮና ቫይረስ በመጠበቅ በአባገዳዎች ህብረት በተቀመጠው አቅጣጫ መሰረት በዓሉን እንዲያከብር አባገዳዎቹ አሳስበዋል። የኢሬቻ በዓል የሰላም የፍቅርና የምስጋና በዓል ነው ያሉት አባገዳዎቹ መላው የኦሮሞ ወጣት በዓሉን ከፖለቲካ በጸዳ መንገድ እንዲያከብር ጥሪ ማስተላልፋቸው ከአዲስ አበባ ከተማ ፕሬስ ሴክሬታሪያት የተገኘው መረጃ ያመለክታል። የፌደራል ፖሊስ ነገለ የሚያደርገው የሰልፍ ትርኢት የሚዘጉ መንገዶችን ይፋ አድርጓል። የኢትዮጵያ ፌደራል ፖሊስ ኮሚሽን ከራስ በላይ ለህዝብና ለሀገር በሚል መልእክት የፖሊስ አገልግሎት አሰጣጥ ዝግጁነትን የደረሰበትን ደረጃ የሚያሳይ ልዩ ልዩ ፕሮግራሞችን እያደረገ ይገኛል። መስከረም 22/2013 ዓ.ም ተመረጠ ከጠዋቱ 1 ተኩል እስከ 6 ተኩል ሰዓት በመስቀል አደባባይ የመንግስት ከፍተኛ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት የሰልፍ ትርኢት ይካሄዳል ተብሏል። በዚህ መሰረትም ከቦሌ አየር መንገድ በሚሊኒየም አዳራሽ ወደ መስቀል አደባባይ የሚወስደው መንገድ ደንበል ሲቲ ሴንተር፣ ኦሎምፒያ አደባባይ እንዲሁም ከመገናኛ በ22 ወደ መስቀል አደባባይ እንዲሁም ከቦሌ መድኃኒዓለም በአትላስ ሆቴል ወደ መስቀል አደባባይ የሚወስደው መንገድ፣ ኡራኤል ቤተክርስቲያን አካባቢ ከአራት ኪሎ ወደ መስቀል አደባባይ የሚወስደው መንገድ፣ ባሻ ወልደ ችሎት ወይም ፓርላማ መብራት ከቸርችል ጎዳና ወደ መስቀል አደባባይ የሚወስደው መንገድ፣ ሀገር አስተዳደር መብራት ወይም ኢሚግሬሽን መስሪያ ቤት አካባቢ ከተክለ ሃይማኖት በሜትሮሎጂ መስቀል አደባባይ የሚወስደው መንገድ፣ በሜትሮሎጂ መስሪያ ቤት አካባቢ ከተክለ ሃይማኖት በጥቁር አንበሳ ሆስፒታል ኢሚግሬሽን ጥቁር አንበሳ በኋላ ያለው በር ከገጃ ሰፈር ጤና ጥበቃ ብሔራዊ ቲያትር የሚወስደው መንገድ፣ ጎማ ቁጠባ ከሳሪስ በጎተራ የቀድሞ አራተኛ ክፍለ ጦር አካባቢ ከጦር ኃይሎች ልደታ ፖሊስ ሆስፒታል ሜክሲኮ አደባባይ ከጦር ኃይሎች ልደታ ፖሊስ ሆስፒታል ሜክሲኮ ለጋር መብራት የሚወስደው ለጋር መብራት የይለፍ ፍቃድ ለሌላቸው ተሽከርካሪዎች ከጠዋት 12 ሰዓት ጀምሮ ዝግጅቱ እስከሚጠናቀቅ ድረስ ዝግ መሆኑን አሽከርካሪዎች ተገንዝበው የትራፊክ ፖሊስ አባላት በሚጠቁሙት አማራጭ መንገዶች እንዲጠቀሙና ለትራፊክ ፖሊስ አባላት ትዕዛዝ አስፈላጊውን ትብብር እንዲያደርግ የአዲስ አበባ ፖሊስ ኮሚሽን ጥሪውን አስተላልፏል። የትምህርት ቤቶችን ዝግጁነትን የሚያጣራ ኮሚቴ ወደ ስራ መግባቱ ተገልጿል። ትምህርት ለማስጀመር ቅድመ ዝግጅት ስራዎችን እየተከናወኑ መሆኑን የትምህርት ሚኒስትር ዶክተር ጌታሁን መኩሪያ ገልጿል። በተለይ ወላጆች በአብላጫው የሚሳተፉበት ኮሚቴ ከጤና፣ ከትምህርት፣ ከአስተዳደር ዘርፍ እንዲሁም ከወላጆች የተውጣጡ መሆናቸውን ገልጿል። የተዋቀረው ኮሚቴ በሚቀጥሉ 3 ሳምንት ውስጥ ትምህርት ቤቶችን ያሉበት ሁኔታ የሚገመግም፣ ከትምህርት ሚኒስትር የሚላኩ ቁሳቁሶች መድረሳቸውን የሚያጣራ፣ ሌሎች ድጋፎችን የሚያስተባብር፣ በትምህርት ቤቶች አስፈላጊ ግብአቶች መኖራቸውን የሚመለከት እንዲሁም ትምህርት ቤቶች በአጠቃላይ ትምህርት ማስኬድ የሚችሉበትን ሁኔታ ላይ ስለመሆኑ ይገመግማልም ተብሏል። የተዋቀረው ኮሚቴ ትምህርት ቤቶችን ነባራዊ ሁኔታ ገምግሞ ውሳኔ ሲያሳልፍ ትምህርት ቤቶች የሚከፈቱ ሲሆን ትምህርት ቤቶችን የመክፈት ሁኔታ የሚወሰነው የትምህርት ቤቶች ተማሪዎችን ለመቀበል የሚያስችል ዝግጁነት ሲኖር መሆኑን ተነግሯል። ሚኒስትሩ አክለውም በግል ትምህርት ቤቶችም የወላጅ ኮሚቴዎች የትምህርት ቤት ዝግጁነትን ካላረጋገጡና ካላመኑበት ትምህርት ቤት ትምህርት መጀመር እንደማይችል ተናግረዋል። አሜሪካ 2.9 ሚሊዮን ዶላር ግምት ያለው የቁሳቁስና ስልጣና ድጋፍ ለኢትዮጵያ መከላከያ ሰራዊት መስጠቷን አስታውቃለች። አሜሪካ ከኢትዮጵያ ጋር ያላትን ወዳጅነት ለማጠናከር እየሰራች መሆኑን በኢትዮጵያ የአሜሪካ ኤምባሲ አስታውቋል። ኤምባሲው ዛሬ በማህበራዊ ገጹ የአሜሪካን ኢትዮጵያ ወዳጅነት መጠናከር ማሳያ የመከላከያ ዘርፉ እንደሆነ ማመላክቷል። የአልሸባብ የሽብር ስጋትነትና የሌሎች አሸባሪዎች እንቅስቃሴ በሶማሊያ ለመመከት የኢትዮጵያ መከላከያ ሰራዊት አሜሪካ በስልጣናና ቁሳቁስ እየደገፈች መሆኑን ኤምባሲው አስታውቋል። ኤምባሲው እንዳመለከተው እስከ አውሮፓ ያኑ የዚህ ወር መጨረሻ ድረስ 2.9 ሚሊዮን የአሜሪካ ዶላር ግምት ያለው ስልጣናና የቁሳቁስ ድጋፍ ለኢትዮጵያ መከላከያ ሚኒስቴር ይደረጋል። ድጋፎቹ ወታደራዊ ተሽከርካሪዎችን፣ የነዳጅ ማጓጓዣና ማከማቻዎች፣ የጨለማ ጊዜ መመልከቻዎችና ሌሎችንም ያካተተ እንደሆነም ኤምባሲው አስታውቋል። ከውጭ አሜሪካ በምርጫ ስርዓት ላይ የሚፈጸሙ የሳይበር ጥቃቶችን ለመከላከል ጠንከር ያለ ህግ ማውጣቷን ተሰምቷል።
በአሜሪካ በደምጽ አሰጣጥ ስርዓት ላይ የሚፈጸም የመረጃ ጠለፋ ለመከላከል በወንጀሉ ተሰማርተው የተገኙ አካላትን በፌደራል ወንጀል ደረጃ ለመዳኘት የሚያስችል የህግ ማዕቀፍ ጸድቋል። ባለፉት ጥቂት አመታት ባዳጊ የሆነ ጠንካራ የዲሞክራሲ ስርዓት ባላቸው ሀገራት ውስጥ በምርጫ ስርዓትና በዲሞክራሲ መገንቢያ ተቋማት ላይ የሚሰነዘሩ የሳይበር ጥቃቶች ከጊዜ ወደ ጊዜ እየጨመሩ መጥተዋል። በዓለም አቀፍ ደረጃ እንደ ኤስቶኒያ፣ ጆርጂያ፣ ዩክሬን በመሳሰሉ ሀገራት ባለፉት 10ና ከዚያ በላይ አመታት በምርጫ ስርዓታቸው ላይ የሳይበር ደህንነት አደጋዎች እንዳጋጠማቸው በዓለም አቀፍ ደረጃ በዲሞክራሲና በ ምርጫ ጉዳዮች ላይ ድጋፍ የሚያደርገው ሐሳብ በ2019 ሪፖርት ጠቁሟል። እንደ ፍረንቾቹ አቆጣጠር በ2016 በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ በከፍተኛ ደረጃ የመከራከሪያ ርዕስ የነበረው በምርጫው ላይ ተከስቷል የተባለው የሳይበር ጥቃት ነበር። ይህንን ተከትሎም የአሜሪካ መንግስት በምርጫ ስርዓቶች ላይ የሚፈጸሙ የመረጃ ጥቃቶችን ለመከላከል የተቀናጀ ምርጫ ስርዓት ደህንነት ህግ ባለፈው አመት በአሜሪካ የህዝብ ተወካዮች ይሁንታ ካገኘ በኋላ ባሳለፍነው ሳምንት በሴኔቱ በሙሉ ድምጽ መጽደቁ የኢንፎሴክ ማጋዚን መረጃ ያመለክታል። ተመልካቾቻችን የዛሬ መስከረም 19/2013 ዓመተ ምህረት ያውሎ የተመረጡ ዜናዎቻችን እኚህ ሰማችኋቸው ነበሩ። ዜናዎቹ ወደ እናንተ ያደረስኩት ሀገር ተክለብርሃን ነበርኩኝ። ሰላም መልካም ምሽት።